ሰላም ሰላም፣ እንዴት ዋላችሁ? እንዴት አደራችሁ? ዛሬ መግቢያው ላይ እንዳያችሁት የአትክልት ላዛኛ ሰራ ነው። እዚህ ጋር የሚያስፈልገኝ ሁሉ አዘጋጅቻለሁ። ሽንኩርት፣ ካሮት፣ እዚህ ጋር በስሎ የተላጠ ድንች አለኝ። እዚህ ጋርም ጎመን አለኝ በጣም ያልበሰለ። እዚህ ጋር ደግሞ ቺዝ አለኝ ላዛኛ። የፈለግነውን አይነት ቺዝ መውሰድ እንችላለን። ራሳችንም እንትን ማድረግ እንችላለን። እኔ እንደዚሁ ነው የገዛሁት ማለት ነው። እዚህ ጋር ደግሞ የላዛኛ ፓስታ ወይም ቂጣው አለኝ። አሁን ወደ አሰራሩ ሲሄድ አንድ ሰርዲን ተጠቅሜያለሁ። ከዛ በኋላ አንድ ሁለት ማንኪያ የቲማቲም ሳልሳ እንደዚህ ጨምርበታለሁ። ከዛ አንድ የሻይ ማንኪያ የሚሆን ደግሞ በርበሬ ያደርግበታለሁ። ከዛ እንደዚህ አቀላቅዬ ከስር እንደዚህ አስተካክለውና አሁን የላዛኛ ፓስታውን ወይም ቂጣውን እንደዚህ አንጥፈዋለሁ። ከዛ በስለው የተላጡ ድንቾች እንደዚህ ደግሞ እደረድራቸዋለሁ ማለት ነው። እንደዚሁ በድፍኑ ነው፣ ትንሽ ሲቀረው ነው ድንቹን ያወጣሁት። በጣም መብሰል የለበትም። እንደኔ አድርጋችሁ ከሰራችሁ ማለት ነው። ከዛ እንደዚህ አድርጌ ጎመኑ ደግሞ መሀል መሀል እንዲህ አድርጌ አስተካክለዋለሁ። እንዲበታተን አልፈለኩም። እንደዚህ ሄዶ ቁጭ ቁጭ እንዲል ነው የፈለኩት። ይህንን በረዶ ውስጥ የምናገኘውን ስፒናት ነው። በጣም ፍርስርስ ብሎ ሳይበስል ነው ትንሽ ገንፈል አድርጌ ያወጣሁት። እዚህ ጋር አራት እንቁላል አሉኝ። እንቁላሌ እንዲህ አድርጌ ከመታሁት በኋላ እዚህ ጋር አንድ የሻይ ማንኪያ ጨው ጨምርበታለሁ። ጨው እንደ ፍላጎታችን። እዚህ ጋር ደግሞ ቆንዶ በርበሬ አድርጌያለሁ። ኮሪያንዳም ተጠቅሜያለሁ ትንሽ፣ ግን እዚህ ጋር ሳስገባው አልታየም። ኮሪያንዳ በጣም ያጣፍጠዋል ላዛኛ። እዚህ ጋር ባዝል ቅጠል፣ ነጭ ሽንኩርትና የድንብላል ቅጠል ደቀው የተከተፉ ጨመርኩበት። አብሮ ከእንቁላሉ ጋር መተዋለሁ ማለት ነው። ከዛ አንድ ኩባያ ወተት እዚህ ሽንኩርቱንና ካሮቱን ግማሹን አሁን ጨምረዋለሁ። አሁን እኔ በተለመደው መንገድ አይደለም ላዛኛ የሰራሁት፣ እኔ በፈለኩት መንገድ ነው የሰራሁት እና በጣም ወድጀዋለሁ። እንደኔ ከወደዳችሁት እናንተ ሞክሩት። እዚህ ጋር ቺዝ ጨምሬያለሁኝ አብሮ ከእንቁላሉ ጋር የፈለግነው ምንም ልጨምር እችላለሁ። አብረን እናዋህደዋለን። አሁን ሁለት ማንኪያ የወይራ ዘይት እና አንድ ማንኪያ ባልዛሚኮ አቼቶ ጨምሬበታለሁ። በጣም ነው የሚያጣፍጠው አቼቶ። ከዛ አብሮ ማዋሃድ። እዚህ ጋር ትንሽ ሙስካት ኑስ እንደዚህ ፈቅፍቄ ጨመርኩበት። በጣም ጣዕሙ ቆንጆ ነው የሚያደርገው። ካለን ብንጨምርበት ይመረጣል።
እዛ እንዲህ አድርጌ ላዩ ላይ አፍሰዋለሁ ማለት ነው። እዚህ ጋር አይበቃውን ቤት ስላሰብኩኝ ግማሽ ኩባያ ወተት ጨምሬያለሁ በደንብ እንዲያበስልልኝ። ምክንያቱም ፓስታው ደረቅ ስለሆነ ፈሳሽ ነገር ያስፈልገዋል እሱ እንዲበስል። ከዛ የተረፈኝን ካሮት እንዲያርጌ ከላይ በተንኩት። አሁን የተረፈኝ ቺዝ ደግሞ እንደዚህ ከላይ ለብሰዋለሁ ማለት ነው። በደንብ ነው ያረኩበት። እሱ እንደ ፍላጎታችን መጨመር እና ማሳነስ እንችላለን። እዚህ ጋር ከላይ የድንብላል ቅጠል ነው ያረኩበት ያለው። አሁን መጀመሪያ የመጋገሪያ ወረቀትን አረኩኝ ከአልሚኒየሙ ስር ማለት ነው። ድሮ ቀጥታ አልሚኒየም ማድረግ ነበረ፣ ግን እሱም ስህተት ነው፣ አይደረግም። አልሚኒየም ከምግብ ጋር መነካካት የለበትም፣ ለጤናችን ጥሩ አይደለም። ብዙ ጊዜ ይነገርለታል። አሁን እኔ እንደዚህ አርጌ መጀመሪያ እሱ፣ ከዛ በኋላ ከላይ አልሚኒየም አርጌ እንዲህ አብስየዋለሁ። የፈጀብኝ 40 ደቂቃ ነው። 20 ደቂቃ ሸፍኝ ያበሰልኩት፣ ከዛ በኋላ ግን 20 ደቂቃው ደግሞ ገልጭ ያበሰልኩት ማለት ነው። 40 ደቂቃ በ200 አርጌ እንደ ኦቨናችን ልዩነት ግን እንደሚበስልልን እያየን እየተከታተልን ማብሰል ይገባል። እናንተ ላይ ሊጨምር ወይ ሊቀንስ ስለሚችል ማለት ነው። አሁን እዚህ ጋር 6 ቦታ መቅረጥ ነው የፈለኩት። እኩል አርጌ እንደዚህ ቆረጥኩት። እኛ ለእራት ነው የጠቀምነው። በጣም ቆንጆ እራት ነው። ለምሳም ማድረግ እንችላለን። እንዲህ ሆኖ እንግዲህ የሚያምር ሆነ በስለው ከለሩም እንዴት እንደሚያምር ጣዕሙ ልዩ ነው። ድንቹ ቀረት ሲለው ስለ እንትን አልኩ ስለጨመርኩት፣ አሁንም አልፈራረሰም፣ ቆንጆ ሆኖ በጣም የሚያምርና የሚጣፍጥ ሆነዋል። ሰርታችሁ ሞክሩት። ቀላል አጭር እንትን ነው የምትሰሩት። 10 ደቂቃ ማይፈጅባችሁም ሁሉ ነገር ቀላቅላችሁ እስኪ በስል ድረስ ያለው 40 ደቂቃ መጠበቅ ነው እንጂ በጣም ቀላል ስራ ነው። ሲደክመን ሁሉ መስራት የምንችለው የላዛኛ አይነት ነው። ከወደዳችሁት ላይክ ሼር በሉት። ሁልጊዜ ላይክ ሼር የምትሉት ደግሞ በጣም ነው የማመሰግነው። ለዛሬ በዚህ ሰናበታችኋለሁ። በሌላ ስራ ተመልሼ እስክመጣ ድረስ ሰላም ቆይኝ። ቻው።